አንገርጋሪ ዘደብረ ታቦር ሃሌሉያ ደብር ርጉዕ ወደብር ጥሉል ለምንት ይትነሥዑ አድባር ርጉዓን ደብር ዘሠምሮ የኀድር ውስቴቱ እግዚአብሔር አማን ተሰብሐ በደብረ ታቦር እስመ ለዓለም ወተወለጠ ራእዩ በቅድሜሁ ወአልባሲሁኒ ኮነ ጸዳ ከመ በረድ ይቤሎ ጴጥሮስ ለኢየሱስ ሊቅ ንንበር ወንግበር ሠለስተ ማህደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማህደረ አርገዘች ወስ ውስተ አብይ ሰግላ ወርዮ ለኢየሱስ ኤወስጣቴዎስ ርዮ በአቅርን ተሃየል በአምሳለ ትምህርተ መስቀል ሙሴን ርዮ በደብረ ሲና በአምደ ደመና በደብረ ታቦር ህይንተ እዝል አንቀጸ ሃሌታ በአምስት ነአምን ቤት ሃሌሉያ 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 ሃሌ ሃሌ ሉያ መንክረ ከሰተ እግዚአብሔር ለውሉደ ሰብእ እስመ ይቤ አሃብ ለወህሉ እንዘ ህውር ህላዌ ከምስሌየ ወከመ ሕፃን ውስተ ማሕፀና ለማርያም ተሰወርከ ወምስሌየኒ እንዘ ሃሎከ በጽርሐ ቅድሳተ ስብሐቲከ ይቤ ወልድ አባ ወሃውየ ሰብሃኒ በስብሐቲከ ዘሃሎ ምስሌከ
እምቅድመይ ትፈጠር ዓለም ይብየ አብ ሰባህኩ በዮርዳኖስ በቅድመ ዮሐንስ መጥምቅ ሰባህኩ በደብር በቅድመ ሙሴ ወኤልያስ ነቢያት ምእመናኒከ ሰባህኩከ ሰባህኩከ ወአዲስ የብሐከ ምልጣን ሰባህኩከ በደብረ በቅድመ ሙሴ ወኤልያስ በደብረ ታቦር ሰባህኩከ በደብር እንዘ ምስሌየ ህላዌከ ውር ሰባህኩከ በደብር አቡን በአል ሃሌሉያ በቅድመ ሙሴ ነቢይ ለእስራኤል ኖላዊ ወበቅድመ ኤልያስ ቴስያዊ ኮሬባዊ ስማ ለወልሁ ኮነ ሰማያዊ ወይቤ ሰመርክዎ ወይቤ ሎቱ ስምዎ ሰላም ሰላም ለክሙ ኦ ማህበራኒሁ ለክርስቶስ እለ ተጋባይክሙ ውስተ ዝንቱ ደብር ጳጳሳት ቀሳውስት ወዲያቆናት ሰላም ለከ ኦ ደብረ ታቦር ዘከለሎ ብርሃን ይሴኒ ላህዩን ኩሉ አድባር መልካም አገልግሎት